شمال اسمه الجيتا يبالا لزيو لا يتسوى دولجنين هواري اسرائيل لانسان زاري ادلم زاري ودك زيابير متشي سايون ماكو تلانت بچلما بارلو بسات اني وندماتي موروكو يكال اني جي نغوسي جيتا شم مكينا سيغا ميشي مكينا نبرج سون سندا سودموك اي راي سرا نبر ያንዴ ነበር መናቀው ክብር ለእግዚአብሔር ይሁን ከዛም በኋላ እሱ ከዚህ አገር ከመውጣቱ በፊት አንድ አገልግሎት አገለገለና እኔ ያንዴ ስለ ትንቢት ስለ ምናምን አላቅም አንድ ነገር ብቻ አለ አንድ ሁለት ሰው ስልክ ይደውልላል የቀደመውን ሰው መኪና ተነዳለ አለ እኔ ቦቲ መኪና ሹፌር ነኝ ከዛም በኋላ አንድ ሰው ቀድሞ ደወለ ያንንም መኪና ያስኩኝ ከዛም በኋላ በህይወቴ እግዚአብሔር ሊያስተምረኝ ብዙ ነገር ደረሰ ሐዋርያው እስራኤል ፊት ዛሬ ቆሜ እንዲ ለመሰከር ይቀርና ሐዋርያውን እስራኤልን ከሚጠሉ በቃ እጅግ ክፉ ሰዎች መካከል አንዱ እኔ ነበርኩኝ ለምንድነው ምጠላውም አውቄ አይደለም በቃ እግዚአብሔር እኔን ሊያስተምረኝ በሆነ መንገድ አሳለፈኝ በቃ እሱ ባያገለግለኝ ኖሮ እሱም ባላገኘው ኖሮ ይያልኩ ያቺን ቀን እየረገምኩ መቀሌ ማረሚያ ቤት ብዙ ጊዜ ቆየው እዛም ይያለው እግዚአብሔር እሱ ልጄ ነው አትንካው ይለኛል እስራኤል አው እስራኤል ያንተ ልጅ ከሆነ እኔ እንቅልፍ ከተኛው ነው እስራኤልን እኔን ምታሳየን በየ ቁጭ በየ ያደርኩበት ቀን አለ ከተኛው ከእስራኤል ጋር አብረን ስናገለግል ያሳየኛል ኦራ ብሎ ቢ እና እንቅልፍ አልተኛም ከተኛው እሱን ያሳየኛል አብረን ስናገለግል አጋንን ስናወጣ ከሀገር ውጪ ሄደን ምናምን እሱ ለአገልግሎት ይሄደ በጣም በቃ ቀና ነበር እነዛ የሱን ስም የሚያጠፉት መጽሔቶችን ማረሚያ ግቢ ውስጥ እየፈለኩ ያነበብኩ እግዚአብሔር ተው የሞደው ልጄ ነው እሱ ኮ እንደዚህ አይደለም ይያለ እግዚአብሔር ያስተማረኝ ዛሬ እሱን ወድጄው በሱ ፊት ቆሜ ይሄን ምስክርነት ልሰጥ እግዚአብሔር እድልና ጊዜ ስለሰጠኝ እግዚአብሔርን አመስግናለሁ ካለው ከሰዓት አቋያም በላይቭ በቴሌቪዥን ያገለግል ነበር በዛን ሰዓት ስልክ ለሊት ከለሊቱ 6 ሰዓት ላይ ደወልኩለት ስልክ ሲደውል ቤት ለመስራት ስራ ፈትቼ ነው ያለሁት ቦታ ነበርኝ ቆርቆሮ ወንድማችን ሞሮኮ ያቃል አማቼ ያለ ባህሩ ሚሉት ቆርቆሮም ያከፋፍል ከሱ 50 ነው 60 ቆርቆሮ በብድር ወስጄ ሚስማር ምናምን አድርጌ ሌላ ምንም ነገር የለኝም ባዶ ነበርኩኝ የእግዚአብሔር ሰው ቤት ያለውን ቆርቆሮ ሚስማሩን ቦታውን እንዳለ የቤተሰቦችን ስም ዝርዝር ምናምን ሁሉ ካገለገለኝ በኋላ በቃ በሚገርም ሁኔታ እግዚአብሔር የተመሰገነ ይሁን የተባረከ ይሁን ዛሬ አራት ክፍል ቤት ሰርቼ ይሄው እግዚአብሔርን ዛሬ እዚህ መድረክ ላይ ቆሜ ለማመስገን በቅቻለሁ በመጨረሻም ሐዋርያው እስራኤል ዳንሳ በማወቅም ባለማወቅም ብዙ ነገር ተናገር ያለው ይሄን ደሞ ንሳ ለመግባት እድልና ጊዜ እየጠበቅኩ ነበር አዲስ አበባም ብዙ ቦታ መጃለው አሁን የኔ ነገር ያለው ባንተ እጅ ነው ከእግዚአብሔር በታች እኔ አሁን ሲሾፍር ወደ ጅቡቲ ሲሄድ ብዙ መሰናክል አለ ብዙ ነገሮች አሉ ዝርዝር ውስጥ አልገባም ስለዚህ የኔ ጸጋዬ አክቲቭ እንዲሆን በዚህ በእግዚአብሔር በቅዱሳን ሰዎች ፊት እንድትቀበኝ እግዚአብሔርን በእግዚአብሔር ፊት ለምናለሁ ክብር ለኢየሱስ ይሁን በጣም ይገርመኝ ነገር አንተን የመቀበል አቅም የለውም ግን የሚያስቀብል ጌታ አለ ካንተ እሱ አንተን እየገፋ የሱ ነገር አንተ እጅ እንዳለ ሰማይ ነግሯል በነዚህ ሁሉ ይያለፈ እግዚአብሔርን አወቀ በጣም የሚገርመው ነገር እስር ቤት ውስጥ ሆኖ ያንተ መጥፎ የሚጻፈው ነገር ነው የሚፈልገው ያንተን መልካም ነገር አይፈልግም ማታ ማታ ቀን ክፉ ያነባል ማታ ሰማይ መልካም ያሳየዋል እሱ ቀን ክፉ ይፈልጋል ሰማይ ማታ መልካም ያሳየዋል እሱ ብቻ አይደለም በጣም የገረመኝ ነገር መሬት አለኝ አለ መሬት ኖሮኝ ቤት መስራት ነው ያቃተኝ በጣም የሚገርመው ነገር በቅርብ ጊዜ በእኛ ቲቪ አንድ ነገር አውጃል ከአምስት ሰዓት በታች ከሶስት ከአራት ሰዓት በታች እናቶች እህቶች ደውሉ ከዛ በላይ ደግሞ ወንድሞች ደውሉ በሚለው ስልክ አዋጅ መሰረት ደወልኩኝ ሲደውል እንደዚህ ነው ያልከኝ የተደበቀውን ሚስማሬን ቆርቆሮዬን ያጣውትን ነገር ልጆቼን ፋሚሊዬን የሚሰራውን ተናገረኝ በጣም የሚገርመው ነገር ብር የለም ቃል መጣ ብርኬት እንደመጣ ሳሎክ ቤቱን ሰርቼ ጨርሻለሁ ይላል ሰው ካለ ለእግዚአብሔር ክብር ቆሞ ያጨበጭባል
በጣም የሚገርመው ነገር አባ የሱ ነገር የገረመኝ እየጠላክ ይሰራለታል እየወደደህም ያንተ አምላክ ይሰራለታል ታቃል ሳይቀበለውም ይሰራል ሲቀበለውም አጠገብ ያለው እንዲበሉ ነካርገውና ሳታምንም ብትመጣ እዚህ ቤት ያለው ጸጋ ይሰራል በሉ አምነህም ከመጣ በሉ ይሰራል ጉዳዩ በሉ ከምንጩ ነው እና አሁን እንደዚህ ነው የሚለው ሁሉ ነገር ተሳካልኝ አንተ ስትናገር ቦታ ቦታ ይዛል ይገጣጥማል አሁን ተሳክቶልኛል አንድ ነገር ገብቶኛል አንድ መኪና እየረዳው በጣም የሚገርመው ነገር እሱ ተዘናካ እንጂ ረሳ እንጂ እንደዚህ ነው ያለው ሚደወል ስራ ፈቶ ላለ ሰው የስራ በር የተከፈተው ራሱ እየጠላ ባንተ ነው እየጠላ የስራ በር ባንተ እየጠላ ከስር ቤት የወጣው ባንተ አሁንም ቤት የሚሰራው አንተ ላይ በተቀመጠው ሰማይ ነው አጠገብ ያለው ጠልተም መጣ ወደ በሎ ከሐዋርያው ጋር ያለው አምላክ በሎ ከሐዋርያው ጋር ያለው አምላክ እሱ አምላክ ነው እሱ አምላክ ነው ከዛ በኋላ ግን ህይወት ምን ሆነ የምር ሐዋርያው ያለውን ጸጋ መቀበል ስትጀምር አዎ ከዛም በኋላ እግዚአብሔር ይመስገን ከሐዋርያው ጋር ነው በቃ እኔ አብዛኛውን ጊዜ እኔ እንጃ ከወር በየወሩ አንድ ቀን ሁለት ቀን ከሱ ጋር ሁሌ እግዚአብሔር ያሳየኛል ይሄ ብቻ አይደለም ሐዋርያው እስራኤል ይሄ ነገር ከመድረሱ በፊት እግዚአብሔር እንደማታ አላቅም ወላይታ ባጋጣሚ ነው የሚመጣው መጣውና የሆነ ነገር ተናገርኩኝ ሐዋርያውም በደውል ስልኩን ማግኘት አልቻልኩም እግዚአብሔር የሆነ ነገር አሳየ ብቻ ነፍሱ እንደሚተርፍ ምን እንደሚል ሁሉ ነገር እግዚአብሔር አሳየኝ ይሄው ዛሬ በፍለፊታቹ ቆም አገኘሁት እግዚአብሔር ይመስገን ሃሌሉያ ናስቲ ደስ ብሎኛል ኢየሱስ ጌታ ነው አሹ ብለ ሲያንዴ አሹ ድገምስቲ አሹ አንደ ቆምስቲ እሱ አይገኝም አላገኘውን ጊዜ የለም ሰዓት የለም አያናግረም እያልሽ ልክ ነው ቀስ እያልሽ ጉዳሽን አበላሽ እንጂ እግዚአብሔር አንቺን እንዳሳይሽ ወደ እኔ ብትመጪ ኖሮ ትዳርሽ አይበላሽም ነበረ ቀጥሎስ የማቴዎስ ስራ እየሰራች ወላይታ ሶዶ ዩኒቨርሲቲ ውስጥ ነው የምትሰራው አዎ አንቺ ቦታ አይደለም ነበረ አሜን በራይ ሆገታ ሳይቶታልኩ ቀደም ሰምታችኋል እኔ እንግዲህ ማታ ማታ መጣው ብዬ አይደለም እራሱ ነው በራይ የሚያይ በግድ ስልክ ደወልኩ እንዳለኝ ከሆነ እንዲ ያልከኝ ለረጅም ጊዜ ያጣው ስራ ቤቴ ተሰርቶ አልቋል አለ ሶከ ቤት ለመስራት ሌላ ሀገር ስለሄደ አይሰራም እግዚአብሔር ያሳየን ቦታ ከመጣችሁ ሰማይ ምድር ይተባበራል አሜን እግዚአብሔር ሆይ በስቲ እግዚአብሔር ሆይ ድገምስቲ እግዚአብሔር ሆይ እንዴ ነው የምትኘው ይሄ አምልኮ ሳይአልቅ ተፈወሻለሽ አሜን ሁለተኛ ነገር ታገለግያለሽ አሜን ሶስተኛ ነገር በኃይል ትቀበያለሽ አሜን አራተኛ ነገር እጂ እንዲያርገና ከዚህ በኋላ በዚ ከዚህ በኋላ ጫልቱ ምትባል ልጅ ተቀየረች በዚ ተቀየረች ማን ነው ስምሽ ጫልቱ ናይ ቶሎ ብለሽ ሁሉም ታጭብጨባ ለጌታ ሃሌሉያ እስቲ አሜን አንተ ሆነልኝ ተፈጸመ እጂ ዘርጋ ማሚ እሱ አሁን በጣም ሊያገለግል ነው አሁን ጅቡቲ ያለ ነው እኔ የማይወዘው አይደለም ገና ነብይ ሆኖ ከኛ ጋር ማይክ ይዞ በየከተማ እየዞክ ታገለግላለህ አሜን ለዛሬ ሹፈር ነው እሱ ይው ተጽፎ የተቀመጠ ነው ማረሚያ ቤት ይያለው አሜሪካ ሚኒሶታ ባለው ቸርች ዋና መሪ አርጎኝ ካንተ ጋር ይተብታ እ ሁሉ ይፈጸማልኮ ናተንበርከከ ይው ቅድም ታቃለ ሲተኛ አንተን በራይ ሁለት ለሚያመጣ አንተን ላለ ማየት እልህ ይዞኝ አልተኛ ማለት ቁጭ ብዬ አድራለሁ እስቲ ነቁጭ ካልኩ እስቲ አሳይን ብዬ ነው በጌታ በኢየሱስም አሜን ቅባት ይሰጥክ ኃይል ይታደስ ታረክ ይቀየር አሜን ሂድ ይሳካልክ አሜን ቻው እሰይ